ምዕራፍ 15 ያልተጠበቀ የሥራ ለውጥ ወይንም ሽረት ደርግ ስልጣኑን ያረጋገጠ ሲሄድ ብዙ ያየር መንገዱ ሰራተኞች ድጋፋቸውን ሰጥተውት ነበር እኔ በዚያን ወቅት ያየር መንገዱ የሽያጭና የፕሮሞሽን ዳይሬክተር ስለነበርኩኝ እኔን ከሐላፊነት ቦታዬ አስነስተው ለመተካት የሚሹ ጥቂት አልነበሩ የነበርኩበት የሥራ መደብ በየጊዜው ወደተለያዩ አገራት እንዲሄድ ያስገደደኝ ስለነበረ እስካሁን መኖሪያውን አዘጋጅቷል አይመለስም እያሉ ከመደወለት አልፈው አንዳንዶቹ ደፋሮች የቢሮዬን በር በመክንያት እየከፈቱ መመለሴን ራሳቸው ያረጋግጡ ነበር ይሄ አልበቃ ብሏቸው ወደ አውሮፓ በሄድኩኝ ቁጥር ከልዑል አልጋውራሽ መርዕድ አዝማች አስፋወሰንና ከሌሎች ተቃዋሚዎች ጋር ግንኙነት ፈጥሮ መረጃ ያመላልሳል እያሉ ይናገሩ ነበር በዚያን ጊዜ ልዑል አልጋውራሽ ታመው ኑሯቸው ለንደን ከተማ ነበር በጥቅምት ወር 1968 ዓ.ም ተመረጠ የአየር መንገዱ ዋና ስራ አስኪያጅ ጀነራል ታፈሰ አያሌው ወደ ቢሮአቸው አስጠርተው ከነበርኩበት መደበኛ ስሬ ወደ መካከለኛውና የሩቅ ምስራቅ አገራት ስራ አስኪያጅ ወይንም ሪጂናል ማኔጀር ሚድል ኢስት ኤንድ ፋር ኢስት እንደሆን መዛወሬን አስታወቁኝ ይህም የተደረገው በደርግ ትዕዛዝ መሆኑን በተለያዩ ሰዎች ተነገረኝ ምንም እንኳን ለኔ ትልቅ ሽረት ቢሆንም ስራዬ ለቅቄ ለመሄድ ግን ወቅቱ አይፈቅድልኝም ነበር ሆኖም በየጊዜው ወደ መካከለኛው ምስራቅና ሩቅ ምስራቅ ለስራ ጉዳይ መሄድን ቀጠልኩኝ በዚያን ዘመን አየር መንገዱ ከቤጂንግ ቻይና ወደ ቶኪዮ ጃፓን መስመሩን ለመዘርጋት ፈልጎ ስለነበረ ለዚሁም ቀደም ሲል ከሌሎች የአየር መንገዱ ባለስልጣኖች ጋር ለዚሁ ጉዳይ በመመላለሴ ጉዳዩ ለመከታተል ወደ ቤጂንግና ቶኪዮ ሄድኩኝ ከዚያ ወደ አዲስ አበባ ለመመለስ ሁለት አማራጭ መንገድ ነበረኝ አንዱ በደቡብ እስያ በኩል ሲሆን ይሄ መንገድ ረጅምና አድካሚ ነበር ከዚህ በጣም የሚያጥረው ደግሞ በፖላል ሩት አድርጌ በሮም ኢጣሊያ አቋርጬ በቀጥታ አዲስ አበባ መግባት ነበር ይሄ መስመር በእስያ በኩል ከመምጣት በጣም ያጥር ነበር ነገር ግን እኔን ይከታተሉ የነበሩት ተራማጅ ሰራተኞች ወደ አውሮፓ እንዳይሄድ ቢከለከል ከጃፓን በአውሮፓ በኩል መጣ ተብዬ መከሰሴን ሰማው ይሄንን ጉዞ ከፈጸምኩኝ ከጥቂት ቀናት በኋላ በናሴ ወር 1968 ዓመተ ምህረት እንደገና ወደ ዋናው ስራ አስኪያጅ ቢሮ ተጠርቼ በአስር ወር ውስጥ ለሁለተኛ ጊዜ ተሻርኩኝ አሁን ደግሞ የኢትዮጵያና የጅቡቲ ሪጅን ስራ አስኪያጅ ሆንኩኝ ይሄኛው ስራዬ ብዙ ወደ ውጭ አገር የማያስኬድ ስለነበረ አዲስ አበባ ተቀምጬ ስራዬን ቀጠልኩኝ ከአንድ ከስድስት ወር በኋላ በወቅቱ አለቃዬ የነበሩት አቶ ኃይሉ ሞላ ይፈልጓል ተብዬ ወደ ቦሌ መስሪያ ቤት አመራው አሁን ደግሞ ምን ሊያደርጉኝ ይሆን ብዬ ከራሴ ጋር ተወያየው ከአቶ ኃይሉ ጋር በማርኬቲንግ ዲፓርትመንት ውስጥ ለሰባት ዓመታት አብረን ስለሰራን ጥሩ የሥራ ባልደረቦች ነበርን ወደ ቢሮ ገብቼ ሰላምታ ከተለዋወጥን በኋላ ሮም ኢጣሊያ የነበረው የድርጅቱ ስቴሽን ማኔጀር በድንገት መሞቱ ተነገረኝ ይህ የጣሊያን ዜጋ የነበረው ባለሙያ አየር መንገዱን ለረጅም ጊዜ ያገለገለ ስለነበረ በነጋታው ወደ ሮም ሄደ በቀብሩ ስነ ስርዓት ላይ በመገኘት ድርጅቱን እንድትወክል ብሎ ነገረኝ ትዕዛዙን ያለምንም ቅሬታ ተቀብዬ የጉዞዬን መሰናዶ ጀመርኩኝ ያን ቀን ማታ ዘመዳችንና የቤተሰቡ ነገረ ፈጅ የነበረውን እንደ ወንድማችን የምናየውን አቶ አሰፋ አደራን ለብርቱ ጉዳይ እፈልግሃለሁ ዛሬውኑ ማታ ወደ ቤት መጥተ እንድንገናኝ ስል ደወልኩለት እርሱም ተደናግጦና ምን ደርሶበት ይሆን ብሎ በተቃጠርንበት ሰዓት መጣ ባለቤቴም የምንነጋገርበትን ጉዳይ ሰምታ እንዳደነግጥ ብዬ ከቤት ወጣ ብለን መነጋገር ጀመርን እኔና ሌሎች የአየር መንገዱ ባለሙያዎች በቅርብ ጊዜ እንደምንታሰር ወሬው በጣም ተጋኖ መወራቱን ነግሬው ብታሰር ልጆቼንና ባለቤቴን አደራ ሰጠሁት እርሱም በወቅቱ የታወቀ ነጋዴ ነበረ ከደህንነት ሚኒስትሩም ጋር አብረው ማህበር ስለሚጠጡ አይዞ ወሬ ብቻ ነው አንተ እንደሆን ምንም ፖለቲካ ውስጥ የለህበትም ለምን ያስሩሃል አያስሩም አለኝ አይ ይሄም ይሁን ያ አደራን ቤተሰቦቼን ጠብቅልኝ ብየው ተሰነባበትን እኔና አቶ አሰፋ ስሜታዊ በሆነ መልኩ ስንነጋገር ያየችን ባለቤቴ ምን መጥቶ ነው እንደዚህ ሆናችሁ የምትነጋገሩት ብላ ሀሳብ በተሞላ መንፈስ ጠየቀችኝ መዋሸትም
ማታለልም ስላልፈለኩኝ መስሪያ ቤታችን ውስጥ ያሉ ተራማጆች እኔንና ሌሎችንም ሰዎች ሊያሳስሩን እንደሚሯሯጡ ነገርኳት። ታዲያ ለምን ተመለሳለህ? በዚያው ቅር ወደ አሜሪካ ሄደ ኮንደም ጋር አብራችሁ ኑሩ አለችኝ። እሷን ለማረጋጋት ስል ቢያስሩኝም ቶሌ ለቁኛል። ምንም እኮ ያጠፋው ነገር የለም ፖለቲካ ውስጥ የለውበትም አታስቢ አልኳት። በታዘዝኩት መሰረትም አየር መንገዱን በመወከል ወደ ሮም ሄጄ በቀብሩ ስነ ስርዓት ላይ ተካፍዬ የሟቹን ቤተሰብ አጽናንቼ በማግስቱ ወደ አዲስ አበባ ተመለስኩኝ። አሁንም ይከታተሉኝ የነበሩት ተራማጆች ወደ አውሮፓ እንዳይሄድ ቢከለከልም አሻፈረኝ ብሎ ጣሊያን አገር ሄዶ መጣ ብለው አየር መንገዱ ኃላፊ ዘንድ ከሰሱኝ። ከመክሰሳቸው በፊት ያላወቁት ነገር ቢኖር ወደ ሮም የሄድኩት በድርጅቱ ትእዛዝ መሆኑ ነበር። ጋቢት 29 1969 ዓ.ም ተመረጥ የጅቡቲውን መስሪያ ቤታችንን የስራ ሂደት ለመገንዘብ ወደ ጅቡቲ ሄድኩኝ። እዚያም አየር መንገዱ ተወካይ አቶ ኃይሉ ኢብሳ ተቀበለኝ። አቶ ኃይሉ ወደ ጅቡቲ ከመዛወሩ አስቀድሞ እመራው በነበረው የሽያጭና የፕሮሞሽን መምሪያ ውስጥ የጭነት ወይንም የካርጎ ሽያጭ ፕሮግራም ክፍል ኃላፊ ስለነበረ ከስራ ጓደኝነትም አልፎ ወዳጆች ነበርን። መስሪያ ቤቱን አስጎብኝቶኝና ስለ ስራውም ሂደት ከተነጋገርን በኋላ እቤቱ አብረን እራት እንድንበላ ጋበዘኝ። ማታ ቤቱ ስንደርስ አንድ ስሙን የዘነጋሁት ሰው እዚያ ነበር። እራት ከበላን በኋላ ስንጫወት ጋሽ ዮሐንስ ሊያስሩህ ነው ሲሉ በተደጋጋሚ ሰምቻለሁ፣ አዲስ አበባ ትመለስ እዚሁ ቅር አለኝ አቶ ኃይሉ። ምንም እንኳን ከረዥም ጊዜ በፊት እንደምታሰር ባውቅም ወሬው ይህን ያህል ተዛምቶ ጅቡቲ ድረስ የተሰማ አለመሰለኝም ነበር። አቶ ዮሐንስ ምንም ስጋት አይግባ፣ ያለ ምንም ጥርጥር ባለቤትህንና ልጆችህን እዚህ ጅቡቲ ድረስ በቅርብ ጊዜ ውስጥ እናመጣልሃለን። አዲስ አበባ ግን አትመለስ፣ እኛ እናግዝሃለን አለኝ አቶ ኃይሉ ጋብዞት የነበረው እንግዳ። ያኔ ማንነቱን ባላውቅም ከረዥም ጊዜ በኋላ ግን ቀይ መስቀል የሚሰራ ባለሙያ መሆኑን ከሰዎች ሰማው። ሁለቱም ሰዎች የነገሩኝ ነገር መንፈሴን በጣም ረበሸው። በምንም አይነት መንገድ ልጆቼንና ባለቤቴን አዲስ አበባ ውስጥ ብቻቸውን ትቼ ለመሄድ አስቤም ሆነ አልሜ አላውቅም ነበር። ደርግ ስልጣን ከያዘበት ጊዜ ጀምሮ ያን ያህል ውጭ አገር እየሄድኩኝ ስመላለስ አንዴም የመቅረት ሐሳብ አልነበረኝም። ልጆቼንና ባለቤቴን ለደርግ ትቼ መሄድን ሳስብ መላ አካላቴ ይንዘፈዘፋል፣ ይዘገንነኛል። ለእኔ ለራሴ ከባለቤቴና ከልጆቼ ሕይወት በቀር የራሴ ሕይወት ዋጋ የለውም። ደርግ ባለቤቴንና ልጆቼን ምን ያህል ሊያስቃያቸው እንደሚችል እያወቅኩኝ የእኔ ወደ አውሮፓ ወይም ወደ አሜሪካን መሄድ ምን ጥቅም አለው? ትቻቸው ብሄድ ሐዘኔንና ጭንቀቴን በምን አይነት የንባ ጎርፍ ላጥበው እችላለሁ? ሕይወቴ ሕይወት እንደማይሆን አውቃለሁ። የእኔ አንድ ነፍስ ምንድን ናት? ወደፊት ባለቤቴንና ልጆቼን ሳገኛቸው ለምን ለጨካኙ ደርግ ተተህን ሄድክ ቢሉኝ ምን ብዬ መልሳለሁ? ምንም እንኳን ሁለቱ ሰዎች ቤተሰቦቼን ሊያመጡልኝ እንደሚችሉ ደጋግመው ቢያረጋግጡልኝም የቤተሰቦቼን ሕይወትና ዕድል ለሌላ ሰው አሳልፌ ልሰጥ አልፈለግኩም። ስለሆነም ሚያዝያ 1 1969 ዓ.ም የጣ ድርሻዬን ለመቀበል ወደ አዲስ አበባ ተመለስኩኝ።